سلاسة ليمون لمنا تملسو ودى ملاك وانغاتو هلت جوچون زرقانا عبيتو يالكنين يادانيو ممتا كربنا ويس جناروك على ملاكو ملسو باربا سوستنياو تولد كزمدنا كو غنمتو يادنا چوال إسرائيل جن مداني تاچوني ترالو بفي تاچوم تامراتن دنك نگرن سلا درگ بسولاي كنالو يساك لطال يگر لطالم لتس اساچو چي كرباي لمرتو چرنو يانس سانا يادنا چوال انقوان يتشكموت يسرائيل وغنو چولو بسيول وست እንዳይ ተዋቹ ነው አስረድቼ ነገርኳቹ እግዚአብሔር መልአክም ይህንን ሁሉ ሰላም ላንተ ይሁን አለው ሰለሞንም መልሶ ጌታዬ ሆይ አንዲት ነገርን ለምናሃለው ፍቀድልኝ ጩኸቴንም ቸል አትበልብኝ አለው እሱም በለምነኝ እኔም ያየሁትን የሰማሁትን እነግርሃለሁ አለው ሰለሞንም ከርስቱ አለቃዎች ሁሉ ስለመረጣችሁ ስለ ሕዝቡ ስለ እስራኤል አዝናለሁ አዳኙ ከመጣ በኋላ ይጠፋሉ ትለኛለህና አለው ለእግዚአብሔር መልአክም እንደገና መልሶ አዳኙን እንዲሰቅሉት ነገርኩ ደሙንም በምድር ላይ በዕፀ መስቀል ላይ ባፈሰሱት ጊዜ በዓለሙ ሁሉ የተበተኑ ይሆናሉ አለው ሰለሞንም ለሕዝቤ አለቅሳለሁ አለቅስላቸዋለሁ ከፊት እስከ ኋላ ዘወትር ፈጣሪያቸውን የሚያስቆጡ ሕዝቦች ናቸውና ወዮላቸው እኔና ከእኔም በፊት የነበሩ ስለ ሥራችን ክፋት ይቅር ሊለን የማንገባን ንጹሕ ደምን ለሚያፈሱ ወዮላቸው ጻድቃንን የሚገድሉ ዘረፋቸውን የሚያካፍሉ በቃሉ የማያምኑ በትእዛዙም የማይሄዱ ወዮላቸው መከራቸው ይጠብቃቸዋል በደላቸው ተቀምጦላቸዋል ቅጣታቸው ብዙ ነው ኃጢአታቸው ይቆያቸዋል አይፋቅላቸውም የአባቶቻቸውንም ኃጢአት ያስታውሳል ሥራቸው ኃጢአት ነው ራሳቸው በመከሩበት ይጠፋሉ ይልቁንስ ለነፍሴ ወየውላት በሐሳር በሞቴ መከር ያለውና በምድር ላይ ጥበበኛ ሆንኩኝ አመድም ሆናለሁ በምድር ላይ ከዶሽ ጋር መልካም ነገርን ካላደረገ ንጉስ የሚባለው ከምኑ ላይ ነው በመቃብር ውስጥ አወዳደቃቸው አንድ ነው ወደ ጥልቁም መንገዳቸው አንዲት ናት የሰው ጥቅማችን ምንድነው የሰዎች ጥቅማችን ምንድነው በከንቱ ተፈጥረናልና ከጥቂት ጊዜ በኋላ እንዳልተፈጠርን እንሆናለን ትንፋሻችን እንደ ጢስ ናትና ጥቂትም ከቆመች ነፍሳችን ትወጣለች በህሊናችን ውስጥ የሚንቀሳቀሰው ልባችን የእሳት ፍንጣሪ ነው ነፍሳችንም ካለፈች አመድ እንሆናለን ወዳጆቻችንና ጎረቤቶቻችን እንዲሁ የራሳችን ህሊና ይጸየፉናል ነፍሳችንም ከፈሰሰች ትልና ግማት እንሆናለን የስጋችንም ሙቀት ካለፈ ባዶ ነው እንደ ደመናም በነን እናልፋለን ምንድን ነው ነገር ማብዛት አይጠቅምም የመልክ ክም ደም ግባት ይጠፋል የነገስታትም ብርታት ይጠፋል የመኳንንትም ሃያል እንዳልነበር ይሆናል አይገኝምም ሁላችንም እንደ ጥላ እናልፋለን ካለፍንም በኋላ ስማችን በሞት ይረሳል ዱካችንም አይገኝም ከሶስት የልጆቻችንም ትውልድ በኋላ ስማችንን የሚያስታውስ የለም ፊቱን ወደ ሮባ አዙሮ ልጄ ሆይ ክፉ ነገርን ታገሳት መልካሙንም አድርግ
بمدر لايد مين دي بزا لباد عمالك تمات تسجد عتاملك عتشو تقلاتو تشهن تاشن نفزند بسمايات يا عباتو تشهن بيتنا يزل عالم هيو تتورس زند اقزياب هيرن مفرا اكبرو مالو روبا من مالو بكتاب صاف اللين بسات انم ماسكم تلين يالو كانون صادوك انم جيتاين عباتي داويت اندان اگسن ينم بيوت سالو لجين روبا من كباو عانقسوم يكزيابير ملاك اندان اگرن لانين نالاباتو چيز كزل عالم مداني تيونن عالو كزيبو عالا كانو صادوك انا اگسو كباوم انده قما در رقلت بدن كوانو ملي انچ اتناس كمت باباتو بسلمون سم سيمو نيغوسو باكلو لاي ماسك امتو شي عمت نغسالوت آغريتوم تناوزج نغاريتم تمتام وداباتوم سايقبا سلمون موتا وداباتو ودداويت مكابر جمروت سلمونم تالاك لكسو غالك كسولت بزياو زمن بتبب اندسو ياللسوال نبرم كسبات قنات بوالا روبام ياباتو لكسو استووت يسرايل حزبوچم ود روبام تسبسبو انچت بمقرطنا بمفلت دنگاي بمطرب يقيدروسن انچت لماغاز سرغللا بماقوم ابات قنبرنا كبدوبن نبرنا عقللللن علوت እሱም ከቤተ መንግስቱ አማካሪዎችና ሽማግሌዎች ጋር መከረ እነሱም ዛሬ አንተ በእግሩ ለመሄድ እንዳልጸና ብላቴና ነህና ለህዝቡ መልካም ነገር ተናግራል ተናገራቸውም የምትሹቱንም ሁሉ አደርግላችኋለሁ በላቸው እጅ በላያቸው ላይ ከበረታች በኋላ ህዝብህን እንደወደድህ ታደርገዋለህ አሉት ሽማግሌዎቻችንም አስወጥቶ ከሱ ጋር ያደጉትን በሐሳብ ያልበሰሉ ጎልማሶችን አስገባቸው ከነሱም ጋር መከረ የእስራኤል ቤተሰቦች የላኩበትንና የቤተ መንግስቱን ሽማግሌዎች ያማከሩትን ነገራቸው እነዚያ ልበቢሶች ግን ያረጀን ምክር የሚያደርግ ያረጀ ነው የሽማግሌን ምክር የሚያደርግ ሽማግሌ ነው የረሱትን ምክር የሚያደርግ የረሳ ነው እንዳንተ ያለው ጎልማሳ ግን እሱን የመሰሉ ጎልማሶችን ምክር ያደርጋል የረሱት መሄድ የማይችል ህፃን ወገባቸው ደክሟል ማን ይበልጣል ስለምትለው ግን የጌታችን የንጉስ ትእዛዝ ይበልጣል አሉት ከመካከላቸው በሮባም ፊት የሚወረወሩ ሰይፋቸውን የሚመዙና ጦርንም የሚቀልቡ ነበሩና ፍላጻዎችንም ሰገባዎችንም የሚይዙ ነበሩ ፉከራቸውንም በጨረሱ ጊዜ ጌታችንን እኛ ካንተ ጋር ሳለን አንተንም ከኛ ጋር ሳለ አባት በጥበቡ እኛን የእስራኤል ጦርነት የተማርነውን ልጆች ካንተ ጋር እናድግ ዘንድ እና መንግስትም ትጸና ዘንድ ሰጥቷል ጌታ ሆይ አንተ ግን ደካማና በእነሱ በጠላቶች ላይ ጦርነት ማድረግ የማትችል እንዳትመስላቸው ለህዝቡ የደካማነት ፊት አታሳያቸው በቃልም በተግባርም የድካም ሁኔታ ካዩብህ ግን በእነርሱ ዘንድ የተናቀን እንሆናለን እጅ መንሻንም ገጸ በረከትንም ግብሩንም ቀረጡንም ቢሆን ይከለክሉናል መንግስትነትም ትጠፋለች ስለዚህ በብርቱ ቃልና በገናና አነጋገር አባቴ በእንጨትና በድንጋይ ቀንበር እንዳከበዳችሁ ተናገራላችሁ እኔ ግን በከባድ በጊንጥ ገዛችኋለሁ ታናሽቱ ጣቴ ከአባቴ ወገብ ተወፍራለች ከወለደኝ ከአባቴ ምክርም የኔ ምክር ይበልጣል በሁሉ ነገር ከመጨመረባችሁ በቀር የምቀነስላችሁ ግብርና ፍርድ የለኝም አለን ባትሰሙኝ ተዛዜን ባታደርጉ ግን ከብቶቻችሁን ለዘረፋ
አደርጋለሁ ልጆቻችሁንም ለምርኮ ይሆናሉ እናንተንም ሰይፌ ተበላችኋለች አገራችሁንም ባድማችሁን ተክሎቻችሁንም የውሃ ጉድጓዶቻችሁንም ወስዳለሁ ክቡራኖቻችሁንም በእግር ብረት ሀብታችሁን የባሮች ቀለብ ሴቶቻችሁን ለክቡራኖች ሽልማት አደርጋለሁ ይህችንም ቃሌን አልቀንስም አላጎድላትምም አልለውጣትምም አልሽራትም በቶሎም አደርጋታለሁ የዚህ ምድር መንግሥት ለአባቴ ዳዊትና ከእርሱ በኋላ ለአባቴ ሰለሞን ተሰጥታለችና ከአባቴም በኋላ ደግሞ ለእኔም ተሰጠችኝ እኔ ደግሞ እንደነሱ እገዛችኋለሁ አሁንም ምከሩና ታዘዙልኝ በላቸው አሉት እንዲሁም ለእስራኤል ሽማግሌዎች ነገራቸው ሁሉም በአንድነት ተነስተው እስራኤል ሆይ ወደ ቤት ግባ ከይሁዳምና ከብንያም ቤት ሌላ የምናነግሠው የለንም የሁለቱንም ሕዝቦችና ወገናቸውን እምቢ ብለናል ለራሳችን የምንፈልገውን ነፍሳችን የሻቸውን የሻችውንም እናነግሣለን አሉ የጦር መሳሪያዎቻቸውንም ተሸከሙ ሁሉም ሸሹ በኤፍራታ ካለችው ከሰማርያ አገርም ደረሱ በዚያው መከሩ ዕጣ የደረሰው በትንሽ ለማንገስ በየአባቱ ዕጣ ተጣጣሉ ዕጣውም ከኤፍራታ ቤት ለሆነው ለናባጥ ልጅ ወጣ ከአባቱም ቤት መረጡ ኢዮብአምንም አነገሱ እንደዚህም ከሰለሞን ልጅ ከሮብዓም ጀምሮ መንግሥት ተከፈለች ለሮብዓም ከብንያምም ከይሁዳ ቤት በቀር ምንም አልቀረውም ሆኖም ለዳዊት በዙፋኑ ላይ ከሆድ ፍሬ አስቀምጣለሁ ያለው የእግዚአብሔር ቃል አልተዋሸም ደግሞም እንደ ጨረቃ ዘላለም ያበራል አለ እንደገና እግዚአብሔርም በእውነትም አለ አይጸጸትም አለ በአባቱ በዳዊት ዙፋን የነገሰ እሱ ኢየሱስ ክርስቶስ ነው እሱም በድንግል በኩል በሥጋ ዘመዱ የሆነውና በመንበረ መለኮት ላይ የተቀመጠው ነው በምድርም ደግሞ በዙፋኑ ላይ የሚቀመጥ የኢትዮጵያ ንጉሥ ማለትም የሰለሞንን የበኩር ልጅ ሰጠው ለሮብዓም ግን ያለ ሁለት ነገድ አልሰጠውም የሰለሞን ታናሹ ልጅ የሮም ንጉሥ ነው ይኸውም ሰነፎች የአይሁድ ሕዝቦች እግዚአብሔር ይህንን ያደረገው ስለ ንጉሥ ሰለሞንና ስለ ልጁ ስለ ሮብዓም ነው እንዳይሉ ነው ይህንን እንዲሉ እግዚአብሔር ልብን አዋቂ ነውና ሮብዓምም የእስራኤል ንጉሥ አሉት ከሮብዓም ትውልድ እስከ ኢያቄም 41 ትውልድ ሆነ ያን ጊዜም ለመልኪ ሁለት ልጆች ተወለዱለት ሌዊና ምናሴም ቀለሚዮስን ወለደ ቀለሚዮስም ኢያቄምን ወለደ ኢያቄምም የዳዊትን ልጅ ማርያምን ወለዳት ደግሞም ኤሊ መልኪን ወለደ መልኪም ማቴን ወለደ ማቴም ኤሊን ያዕቆብን የኢያቄምን ሚስት ሐናን ወለዳቸው ኤሊም ሚስት አገባ ልጅም ሳይወልድ ሞተ ያዕቆብም የኤሊን ሚስት ዮሐዳን አገባ የማርያምን እጮኛ ጠራቢውን ዮሴፍንም ወለደ እግዚአብሔር በየትውልዳቸው ከዘመዶቻቸው ጋር እንዲጋቡና ከባዕድ ጋር እንዳይጋቡ ሙሴን ባዘዘው መሠረት ዮሴፍ በሥጋ የያዕቆብ በኦሪት ሕግ ግን የኤሊ ልጅ ነው በዚህ ምክንያት ማርያም የዳዊት ልጅ እንደሆነች ታወቀ ዮሴፍም የዳዊት ልጅ እንደሆነ ታወቀ ስለዚህ ማርያም ለዘመዷ ለዮሴፍ ታጨች በወንጌል የዳዊት ልጅ ዮሴፍ ሆይ እጮኛህን ማርያምን መውሰድ አትፍራ ከእሷም የሚወለደው የእግዚአብሔር ቃል በመንፈስ ቅዱስ ነውና እንደ ተባለ ከእሷ ከብርሃን የተገኘ ብርሃን ከአምላክ የተገኘ አምላክ የእግዚአብሔር ቃል ይኸውም ከአብ የመጣው ወልድ ተወለደ ፍጥረቱንም ከሲኦልና ከሰይጣን እጅ ከሞትም አዳነን
ያመነውንም ሁላችንም ወደ አባቱ ሳበን ወራሾቹ ነውን ዘንድ ወደ ሰማያዊው ዙፋን ሳበን እሱ ሰውን ወዳጅ ነውና ለሱ ለዘላለም ምስጋና ይገባል ስለ ሮም ንጉስም የሰማነው ተጽፎ ያገኘነውና ያዝነው ለነግራቹ ጀምራለሁኝ የሮም መንግስት የነው ልጅ ያፌት ጣ መንግስቱናት እዚያም ሲኖር 12 ታላላቅ አገሮችንና ከዚህም የሚበልጡ የመንግስታቶችን አገሮችን አደረጉ ዳሪዮስም አንጦኪያንና ዲሳሪያን በርቶኒያንና ሮሚያን ሰራ የሚነክሱበትም የሚነክሱትም ከዚህ ይቀመጣሉ ንጉስ ቆስጠንጢኖስም ከክርስቶስ ልደት በኋላ በጦርነት ውስጥ በኳክብት አምሳያ በሰማይ ላይ የመስቀል ምልክት ተጽፎ በታየው ጊዜ በስሙ ቆስጥንጥንያን ሰራ ከጠላቶቹም እጅ ዳነ ከዚያን ጊዜ ጀምሮ የሮም ነገስታት ቤተ መንግስታቸውን ከዚህ አደረጉ የዳሪዮስም ዘሩ ብዙ ሆነ ከዳሪዮስ እስከ ሰሎሞን ዘመን 18 ትውልዶችም ሆኑ ከርሱም ዘር ስሙ ዘንበሬስ የተባለ ሰው ተወለደ በጥበብም የስጠሉባን መጽሐፍ አደረገ የኳክብትንም የፀሐይን መለኪያ አደረገ እሱም ወደ ሴም ነገድ ወደ ዳዊት ዘር ይተላለፋል እንጂ በያፌት ልጆች ዘንድ መንግስት እንደማትኖር የዋላውን ነገር አየ ይህንንም ባየ ጊዜ ወደ ንጉስ ዳዊት ዘንድ ሴት ልጁን ለወንድ ልጅ ውሰድ ሲላከበት ንጉስ ዳዊትም ወሰዳት ለልጁ ለሰለሞንም ሰጣት ከሷ ወለደላት ስሙንም አድራሚስ ብሎ ጠራው እሱም አስቀድሞ ሞተ ከዘመዶቹም ውስጥ ብልጣሶር ነገሰ ከሱም በኋላ በዙፋኑ የሚቀመጡ ወንዶች ልጆች አልነበሩትም ከሱም በኋላ ያባቱ ልጆች እንዳይነክሱ ይቀና ነበር ለንጉሱ ለሰለሞንም ለመንግስት ግርማና ለከበረችው ጥበብ ሰላም ይሁን አሁንም በሮም አገር የሚነክስ ወንድ ልጅህን ስጠኝ እኔ ከሶስት ሴቶች ልጆች በቀር ወንድ መውለድ ተስኖኛልና ከሴቶችም ልጆች የወደደውን እሰጠዋለሁ ዙፋኔንም እሰጠዋለሁ እሱና ከሱም በኋላ ዘሩ በሮም አገር ለዘላለም ይነክሳል ሲል ጽፎ ላከ ንጉስ ሰለሞንም ይህችን ደብዳቤ ባነበበባት ጊዜ በልቡ ብከለክለው ወደ ምስራቅ አገር ንጉስ ይልካል ልጁንም ይሰጠዋል የመከርኳትም ምክር ትፈርሳለች ስለዚህ ይሰጠዋለሁ ሲል አሰበ ከአማካሪዎቹ ከእስራኤል ቤት ጋር መከረ ወንዶችና ሴቶች ልጆቻችንን ለኢትዮጵያ ሰጠን በዚያም ለእስራኤል መንግሥት ሆነች እነሆ ዛሬም በሮሜ ሦስተኛ መንግሥት እንዲሆንልን እኔም ትንሹን ልጄን አድራሚስን እልከዋለሁ እናንተም የኢትዮጵያ ሰዎች ስሙን ስላወቁና ሕዝቦችም ስለሆኑለት እንደ ስዕለት ይሆናልና ስለ ቀደመው ማለትም ልጆቻችሁን ስለ ወሰድኩባችሁ ነገር ይቅር አትሰኙብኝ እንዲሁም ለሮም ሰዎች ልጆቻችንን ብንሰጣቸው የእግዚአብሔር ሕዝቦች ይሆናሉ ለእኛም ደግሞ የእግዚአብሔር ሕዝቦች የኢትዮጵያንና የሮምን መንግሥት ያዙ ተብሎ ስም ይሰጠናል ስለዚህ የእስራኤል ሕዝብ ሆይ እንደ መጀመሪያው ሁሉ ትንሾች ልጆቻችሁን ስጡ መካከለኞች ግን በአገራችን ይቁሙ አላቸው ተነስተውም መከሩ ተመልሰውም ጌታችንን ንጉሱን ይህንን ነገር እንንገረው ፈቃዱንም ያድርጋሉ እሱም የምትሉትን አሰሙኝ አላቸው እነሱም አሉት ልጆቻችንን ወሰድክ አሁንም ደግሞ ከነሱ ዝቅ ብለው ያሉትን ታናናሾችን ልጆቻችንን ውሰድ መካከለኞቹ ግን በአገራቸው ይቁሙ እሱም በዚህ ምክር ተስማማ እንደወደዱትም አደረገላቸው ልጁን አድራሚንም ሾመው
የበታቾችን እና ትንንሾች ልጆቻቸውንም ወሰደ። ከታናናሾችም የእስራኤል መኳንን ተወሰደ። በአባቱ በሰለሞን ስም እንጨትን አደረገ። ከሌዋውያንም ወገን ስሙ አኪሜሄል የተባለ ካህን ሰጡት። በንጉሡም በቅሎ አስቀመጡት። ንጉሥ ሆይ ሺህ ዓመት ንገሥ አሉት። ሕዝቡም ሁሉ ይገባዋል አሉ። የመንግሥት ቅባት የሆነ ሽቶን ቀቡት። ሕገ መንግሥቱን ሁሉ እንዲጠብቅ አዘዙት። ከእስራኤልም አምላክ በቀር ባዕድ አማልክትን እንዳያመልክ አማሉት። ወንድሙንም እንደመረቁት አድርገው እሱንም መረቁት። እሱንም እንዳዘዙት ዐይነት ትእዛዝ አድራሚንንም አዘዙት። እስከ ጥልቁ ባሕርም ድረስ ሸኙት። ንጉሡ ሰለሞንም ንጉሥ ብልጣሶር ሆይ ሰላም ላንተ ይሁን፣ ልጄን አድራሚንን ተቀበለው፣ ሴት ልጅህንም ስጠው፣ በሮም አገርም አንግሰው፣ ከአባቴ ከዳዊት ዘር ንጉሥን ወድሃልና ፈቃድህን አደረግሁ። በግራና በቀኝ የሆነው ከእሱ ጋር ሕግን የሚጠብቁና እንደ ወደድከው የሚታዘዙልህ 14 መኳንንት ላኩልህ አለው። ከዚያም ከሮም ንጉሥ መልእክተኞች ጋር በብዙ ክብርና ለሮም ከሚያስፈልገው ዕቃ ጋር ደረሱ። ሮምም ከንጉሡ ከብልጣሶር ዘንድ ቀረቡ። የነገራቸውንም ሁሉ ነገር ነገሩት። ልጁንም ሰጡት። ብልጣሶርም እጅግ ደስ አለው። ታላቂቱንም ስሟ አድሎንያ የተባለችውን ልጁን ሰጠው። እንደ መንግሥቱም ታላቅነት ታላቅ ሰርግን አደረገ። በሮም አገር ሁሉ ላይም ሾመው፣ መረቀውም፣ ተደሰተበትም። ደምግባቱ ያማረ ጥበቡም ድንቅ ኃይሉም የበረታ ነውና ከዚህ በኋላ አንድ ቀን አንድ የወይን ቦታ ባለቤት ወደ እሱ በመጣ ጊዜ በፍርድ ሊፈትነው ወደደ። እሱም ጌታዬ ሆይ ቃልህን አስተላልፍልኝ፣ የዮዳድ ልጅ አርሳኒ በበጎቹ የወይን ቦታዬን አስጨረሰው። እነሆ በጎቹን በቤቴ ውስጥ አግኝቻቸዋለሁና ስለዚህ ምን ትፈርዳለህን? ሲል ጠየቀው። ባለበጉም ወደ ንጉሡ መጣ። በወይን ቦታ ስለ ገቡ በጎቼን ያግዱብኛልና በጎቼን አስመልስልኝ ሲል ጮኸ። ንጉሡም ሂዱና በንጉሣችሁ በአድራሚስ ዘንድ ተከራከሩ፣ የሚላችሁንም አድርጉ ሲል መለሰላቸው። በፊቱ ሄደው ተከራከሩ። እሱም በጎቹ የወይኑን አትክልት እንዴት በሉ? ቅጠሉን፣ አዝቁን፣ ጮርቃውን ወይንስ ከግንዱ ስሩን ነው የበሉት? ሲል መጀመሪያውን መረመረ። ባለወይን ተክሉ አጽቁን ከነጮርቃው ካረጉና ከግንዱ በቀር ምንም አላስቀሩልኝም አለ። እና ገናም ባለበጉን ነገሩ እንዲህ ነው ሲል መረመረው። ባለበጉም ጌታዬ ሆይ አጽቁን ከቅጠሉ ጋር በሉ አለው። አድራሚም መልሶ እሱ ጮርቃ በሉ ይላልና እውነት ነው አለው። ባለበጉም ጌታዬ ሆይ አይደለም፣ ገና ሳያፈራ የአበባውን ፍንዳቄ በሉ እንጂ አለው። እሱም የምፈርድላችሁን ስሙኝ አላቸው። የግንዱን አረጎት ነቅለው ከሆነ በጎቹ ሁሉ ያንተ ናቸው። የአዝቁን ቅጠሎችና የፍሬውን አበባ በልተው ከሆነ ግን ውሰድና ጠጉራቸውን ሸልት። የቄቦችንም ልጆች ውሰድ። የመጀመሪያ ግልገሎቻቸውን የወለዱትን ግን ለባለ በጉ ተውለት። ይህንንም የፍርዱን መልስ የሰሙት ሁሉ አደነቁት። ንጉሡ ብልጣሶርም በእውነት ይህ ፍርድ የእስራኤል አምላክ ሕዝብ ፍርድ ነው። ከእንግዲህ ለሚከራከር ፍረድ፣ ለሚዋጋም ተዋጋ፣ ለሚፈርድበትም ፍረድበት፣ ለእያንዳንዱ እንደ ፍርዱ ፍረድ። ይህችንም አገር ለአንተና ከአንተ በኋላ ለዘር ውሰድ አለው አለ። የሮም አገር ሰዎች ሁሉ ይህንን ወደዱ።
በላያቸውም ላይ ያነገሱት። በፈቃዳቸውም በእግዚአብሔር ፈቃድ እንዲሆኗልና ታላቅ የሆነ ደስታንም አደረጉ። ብልጣሶርንም ንዳድ አመመው። እሱንም ከዚያ ጊዜ ጀምሮ ወደ ጦርነት ወደሚሻው ሁሉ ይልከዋል። እሱ ግን አገር ውስጥ ይቀመጥ ነበር። ከዚህ በኋላ ብልጣሶር ሞተ። መንግሥቱንም አጸና። የሮምም አገር ለአድራሚና ለልጅ ልጁም ሆነች። በእግዚአብሔር ፈቃድ የዓለም መንግሥት ሁሉ ለሴም ዘር ባርነት ለአካም ለካም ዘር ሽንገላም ለያፌትም ዘር ተሰጥቷልና። የምድያምም ንጉሥ የሴም ዘር ነው። የይስሐቅም ዘር ያዕቆብ ከእናቱ ማኅፀን ሽኮናውን ይዞት የወጣው ኤሳው ነው። በምስር ንፍሮ ምክንያት የኤሳውን ብኩርነትም የቀማው እሱ ነው። የመንግሥቱም ስም በስድብ ስሙ ተሰየመ። የኤዶም ትርጉም ምስር ማለት ነውና በሆዱ ምክንያት ከሴም ዘር ብኩርና ተሽሯልና። ስለዚህ የኤሳው ዘሮች ኤዶማውያን ተባሉ። ነፍስ በትዕግሥት ካልታሰረች የሆድ ፍላጎት ሥጋ ለባሹን ሁሉ ወደ ወጥመዱ ያወርደዋል። ሥጋ ስሱ፣ ነፍስ ግን በትዕግሥት የታሰረች ናትና። ስለዚህ ጳውሎስ ነፍስ የማትወደውን ሥጋ ትወዳለች፣ ሥጋ የማትወደውንም ነፍስ ትወዳለች፣ ሁለቱም እርስ በርሳቸው ይገፋፋሉ አለ። ሰው ቢጨክንና ነፍሱ ከሥጋው ፍላጎት ጋር ብትተባበር እንደ ዲያብሎስ ይሆናል። ሥጋውን ቢገታና ከነፍሱ ፍላጎት ጋር ቢተባበር ግን እንደ ክርስቶስ ይሆናል። በቀና መንገድ ለሚሄድ ሰው ሁሉ ራሱ ክርስቶስ ነውና። ሐዋርያትም ጌታ ደቀ መዛሙርቱን በመንፈስ ተመላለሱ፣ የሥጋችሁንም ምኞት አታድርጉ አላቸው አሉ። እነሱም ሰምተው ሁሉም የሥጋ ምኞታቸውን ተዉ። ጌታንም እነሆ እኛ ሁሉን ትተን ተከተልንህ፣ ዋጋችንስ ምንድን ነው አሉት። መድኃኒታችንም ሥጋ ለባሾች ሁናችሁ በመላእክት ተመስላችኋልና እንደ እኔ ኃይልን ታደርጋላችሁ። እነሆ ሙታንን ታነሱ ዘንድ አሰለጠንኳችሁ፣ ድውያንን ትፈውሱ ዘንድ የሰይጣንን ኃይል ሁሉ ትረግጡት ዘንድ ሥልጣንን ሰጠኋችሁ። በዳግመኛ ምጽአቴም በአሥራ ሁለቱ ነገደ እስራኤል ትፈርዳላችሁ፣ ታሳፍሯቸዋላችሁም። ይኸው በእኔ ስለ አላመኑና ምስጋናዬንም ስላቃለሉ ነው። የሚያምንብኝን ግን ከፍ ከፍ አደርገዋለሁ፣ ታደርጓቸዋላችሁም፣ ከእናንተ ጋርም በመንግሥቴ ታስደስቷቸዋላችሁ አላቸው። የባቢሎን ንጉሥ የሴም ዘር ነው። የባቢሎን ንጉሥ የሴም ዘር እንደሆነ እናስረዳችኋለን። በእስራኤል ንጉሥ በምናሴ መንግሥት ዘመን ስሙ ከርሚን የተባለ እግዚአብሔርን የሚፈራ ሰው ነበር። ብዙ ምጽዋትን ለእስራኤል ድሆች ያደርግም ነበር። ለቤተ እግዚአብሔርም በሚሰዋበት ጊዜ በንጹሕ ያደረገው ነበር። አስራቱንም እጥፍ ድርብ አድርጎ ይሰጥ ነበር። በአካሄዱ ሁሉ ያማረ ነበር። በፊቱም አንዳች ክፉ ነገር አልነበረም። የበጎ ሥራዎች ጠላት የሆነ ሰይጣን ግን በእሱና ባየው መልካም አካሄድ ሁሉ ይቀና ነበር። ሰውየው በግመሎች፣ በፈረሶች፣ በቤት እንስሳት፣ በከብት፣ በወርቅ፣ በብር፣ በከበሩ ልብሶችም የበለጸገ ነበር። በእስራኤል አገር በአርማቴም የንጉሥ በቅሎችን ይመግብ ነበር። የአባቶቹ ትውልድና አውራጃው ግን የይሁዳ አውራጃ ነበር። በገንዘብም ምክንያት በዚያ ይቀመጥ ዘንድ ወደ አርማቴም ሄደ። እስራኤልም በሀብቱ ምክንያት አስቀመጡት። ሀብቱ ብዙ ነበርና መኳንንቱንም ይፈራ ነበርና። ከብንያም ወገን የሆነና ስሙ ብንያስ የተባለ አንድ የእስራኤል ንጉሥ በቅሎ የሚስብ ክፉ ሰው ነበር።
كرمينم ينغوسو كمناسي بكروغار يمغبو نبرم يا كرمين غوربيتوج سلسارو سلوهاو غدغواد سلانس ساتو بزاتنا سلباريوچو يميقنوبت نبرو ياچي مدر ياباتاچو رست نبرچنا كهاغراچو لياسوغدو تيشو نبرم ينغوسو بكلو سابي بنياسنم بكفو ليامونيو تفلغو يه كرمين بغزيابير شوم بنغوس لاي يه نغوس لوفچونا لبوكوسرا بولت مسفريا هل يتغزاچ يا اروغيت باريا لجنونجي يبالا ابات لجاي دلم يالي سادبال سيلو نغر سروبت سلزيهم انت بنغوسو زند كسسو عواردوم انيا بنغوسو زند مسكر نهونالن انا سافر لحالن مالوت النسوم بكالو بلتنا لنا بحاسابو مفصمو بالنبرة بزيهو نگر بكرمي اللاي بحاسات لي مسكرو تاما مالو قال كيدانن ماكومو بنياسم وده جيتا وده نغوس هيدو يهنن نگرو رسوم يهنن بسما يسما لن ينن سيل يسمى لنه علو ملسو ماو كارما تيميونو هلت يسرائيل تالا لاك سوو چالو علو نغوسوم كالات شو كالغار عاند كونا راسو ننكورتو زند انت ايك اچو علننا هيدنا بسو رامت اچو علو باست مسكرنت بنغوسو فيت لياسا فروت كأن السوغار كال كيدان غبتو علننا زريوسنا كرميليوس يتبالو يمناسي نگدو چنامت تاچو النرسوم لبچاچو بمنگد اندي سيلو مكرو لنغوسو سننا گر ينگرونو نتنينت لياوك ليبچاچن يهنن كال يتسماچو تيالنندون كالسوغار وين تجيه تتان سالن ليا راساچن ني سمانو انلوالن قانو مچي نو كالن يالفو حاموس يمباچالت انلوالن بسن ساعت نو كالن ب9 ساعت بمكاكلاچن تقمطو يوين طج باند لا يتطان سالن نو انلوالن بمن تطاچو يتس تقمطاچو تتيت تقمطاچو نبر كالن يتطانو بورق وانچانو يسمانو ببيت وسط بمعرفيا كفل تقمطنو انلوالن سيلو مكرو بزيچم كفو مكر بمنجر تسمامو كنغوسو زندم بدرسو غزي بنياس ود نغوسو اسكباچو نغوسو مرمراچو ياستون مكر هولو نگروت بمنجد اندتماكروتم غزيون قانون ساعتون يمتطون عينت اقماماتاچون هولونم طيقاچو نغستات مكوانتنا بتعلالاق يفردو انبر يميقمط هولو فردون يردو اغزيابير موسين باززو مسرت نگروت نغوسوم ين بتردا غزي بفيتو يميقومون يسراويتون علقا طرانا نغا طوات غسكسه يا كرمينن بيت كببات كانسو وندم بيون سيتم بيون اندم اندامالط بطور مساريا غدل اسونم راسون قرطاو حبتونم هولو امطا انسساونم ورقونم برونم زرف علو النزيام كتافيوچ يتدستو ودا اگراچو تملسو ودا كارمينم بيت هيدو بسلام ان غاگر تناگروت بلباچو مكفات ساله سون ياموكاشو يسقوبت نبر يانم گيزي كبالن جوروچاچو گار يسلام قال يمناگرو بلباچو مكفو ياله اند لباچو مكفات ستاچو يميلو يداويت تنبيت بنسو لاي تفصمه انسو گن بكرمين بيت سكرو كسوم گار باندنت تنيو بتنيوم گيزي يگزيابير ملاك ود كرمين تلاك قسقسوم حابتن ولوتو راسكنادن
كنغوسو كمناسي زند راسكن يكورتو زند تازو علنا يمتشاون يمتشلوني هالك هابتو سد وده بعد اگرم شش مناسي ينبيات قدائنا ينسوان دم فلاقينو نالوت كزيب والا ودعونو تنسا يك أبرون ورق فلقنا وصدا مستونم كولتو لجو تشوغار كسك كسات شو دقمو ممرت آجون باريو تشون كسك كسا يكبرك آو تشونم عشك كمات شو بليلي توتا يروساليمم يقبو زند مستونن نالجو تشون كولت باريو تشوغار لاكات شو السوغن كولت باريو تشوغار يسوست ورمن قديال روك آگرني ده وده بابلون ما قردر رسه بلاوونو وده التوالي يا بابلون نقوز زندقبا اجمن شانم ستاو وده السو يمت عبت النقر منقرو بلاوونم كرمين نوددو باند نقادي بيتات اقب بيتنم ستاو نقاديو قن يسوس تامتيال روك من قديلو نبرم نزين بمسكر النت يو عشوتن ببيتوست بمن يتاسالو ياغنيو عشو ناقدلو عشو ينقاريو ميستقن كارمينن وددتشو يسيتوش باري كفونونا ساتتشبت تسنسجم بالوا تسنسا سالتش تتواتيرو نبرنا ولدا لا ساداقي ستاو نبر كرمينم تسنسج يكرمينن ملك كإسرائيل ولو جيجي توابه نبر نگر جني تسنسجون والدا ببهر لتتلو نگاريون مبالوان اندال تساساتج جنا منم اندالا درگج ونالت كوية وددج تبيبو سلمونم سوست نگري گرمينيال عرات تنيوم كتو علاستولوم يوم ينسر منگد بسماعي لا يباب منقد بدنقاي لا يمركب منقد بباهر لاي يباب منقد بدنقاي لا يمركب منقد بباهر لاي بلتا آفوان يمتابس عنداش نقر على دركم يمتل يا من زراسيت منقد اندالونو يزيهن قيزي ينقوسو يبالعون ميست دقموس النسج كم في الليل لون قرقن ولا مناو في السوم وفني من السلام وران ولدج يا مرت اتشاتنم عقل قايت اراتشات بمسوب وسط ادرقا عندم سو سايوك ببار وسط تتلو زند اززتشات يجم ينقاد يوميس يمول جواقي زيد الرسة ملكو يامار الناي التوابة وان دلجن ولدج ساتات اباوم يمرت اتشاتن عقل قايوان تراتشات بسات انوست عدر قالاك اتشات ما نم سايوك ببهاروست اندتت الواززتشات بالو عمفر تانة برنا بانديت للي تكنقسو ميستقار ولدو غوصي قدم لجو تشاچون كبهر انديتلو باريو تشاچون لاكو بغزيابي رفقاد النزياب باريوش هساناتون كبهر است سايتلو اچو تغنانيو ارس برساچو تنگاگرو ينگوسون باريا ينگاديون باريا بساتن شوست يالو مندنو ستل مرمرچات ملكو يتباون ويبيونو لجاسا يچات ያችኛው አመጊቷን ሚስት ባንድ እስራኤላዊ ተሳሳተችና ጸነሰች ወንድ ልጅን ወለደች ከባህርም ውስጥ እንድጥለው አዘዘችኝ አለቻት የነጉስም ባሪያ እንደዚህ ያለውን መልከ መልካም ልጅ ያላሳደገችው ለምንድን ነው አለቻት ሌላዋም መልሳ ጸንሳ ሳለ ባሏ ተዋት ولدام ما صدقج يهننم يلي لا سوزرگن اندي تا صدقال لچا لچا ايچي نيوام تقمو بمسو ووست يالو من دنو ستل تايك اچات يهنن كم فيلي لو عمورا يمي مسل يسوارا يا يلي لو لج اما بيته ولدچو بباروست من دتلو عززة چي نالچا عونم ودم بيته ووست دوزند يهنن لجشن سچي አንቺም የነን ወፉሰ ጂና ከባህር ውስጥ ጣዩ አለቻት እንደዚሁም አደረገች
ينغوسوم باريا حصانون ودم بيتوا وسدچو نغستيتوم تدستج لنغوسوم نغستيتو وندلجن اندولدچ نغروت لموغزيتم ستوت ببيت منغست مادگ سمونم نابو كودنصور عليچو يوف لواچ مالتنو سلزي يا بابلون نغوس يسيم زر اندونه تاوكه يروساليم درسو بفقاد اغزيابير عفرسات يسرائيلنم لجوج ماركاتشو كمناسي يلج لجوجم غار نصاوطاتشو رزمتو 60 كند صفاتو 6 كند يونه يورق اولتن ببابلون دار اسكياقوم درس فصمو حابتام هونه لب كفوم هونه بسماي لاي صحاين اوت الله على سماي لاي صاين اوت الله مالم لطاوت مسجده اسونم ياوقو زند اغزيابير نقلو اطاونم كدور ارايت غار ادرغو اغزيابيرنم سم كاوقه كسباتو امتات بوالا مارو ودنسام ملسو كبابيلونم منجس لسونا لزرو لزلالم هونچ سباه هولتنيا سلا فارس نغوس يا فارس نغوسم يسيم زرنو سلا سوم ان نغراچوالن يودا هولت لجوچ ولده لتلقو لجو تئمارن اگاباو موتم تنشو لجونم لا وندمو قارساو زر ياقوم زند ود ارسو علاكو السوغن اغزيابير يميطلاون ادرغا اباطو يهودا منداززو لوندمو زرن ياقوم زند الوددم نغرغن كراسو ميست براسو زمزر زرن ياقوم زند سلوودده يوندمو زر انداي وبالنا زرو بماصنو انداي قواطر كتمار غار سيغنانيو زرون بمدر لا يافس نبر اغزيابيرم يمغبارون كفات باية غزي فيتون كأسو ملسة قدلوم يودام تأمارن ملسات ودا عباتو عبيت ما قبات زمدو چوانم يهجن سري اسرائيلاي تتقبقوات ببادم عطار كسوات اسعال لجالين اكزيابير بياسات دقو اسوان ستوالو علاچو مبلتم هنا باباتوا بيت ستنور آماتوا يبغوچو نتقور سيشلت ببزو ترلانا دستا ودبغوچو منغا ما سريام اتا تمارغن آماتوا اندمتا بسماش گزي يمبلتنت لبسوانا ولقج بكبر لبسم تشلمج اند سيت اداريوچم هنا تكنانبج بوحالاوم هيدج تقمتچم اسوم ودانچي لغباش عالو سيلا كبات اسوام واغاين سنت تسطنيال ستل طيقچو اسوم طوات يفيل طبوتوچ لكلش عالو عالات اسوام فيلون اسكمت تسطني مياجا سطنيالچو بترون قلبتوننا كبارنيت اوسر يالون كوفياون ستات طواتم فيلون لاكلات بارياوچوم يسيت اداريوچ بيت يات نو يالو طيقو نزيام باغراچن سيت اداريوچ يلو مالواچو ودا اغراچو تملسو باغرو سيت اداريوچ اندليلو نغروت يهودام طوات يغزابير فقاد يون على كزي بوالا تئمار صنسج لاماتوام اند صنسج نغروت هيدوم يا اسرائيل شماغليوچ ودت امار ابات وسده اسرائيل بيت اركسالچنا موسى انداززو بدنگاي انوغرات زند باامس يصنسچول لجهن اقربالوت اباتو انا زمدوچوا اماتوچوا اندزيو انداله نغروات اسوام قلبتون بترونن ناكوفياونا وطات لاباتوانا لزمدوچو امسطج يا ساتين بالزي نونا كسو غار بدنگا يوغروني አለቻቸው يودام اقاوچون باየ ግዚያወቀ ከኔ ልቅተማር ወነተኛ ሆነቻለ
تواد كبيتو ماسكبات تمارم من تايونو هولت يفاريس هزبوش زروچن ولدج فارسم بفاريسم تسراج بسوملاي السنة كسوبو على زرو نقسة فريساو يعنم تبالو انه يفارس نقوس يسيم زرن دهنم تاوكا يا مواب نقوس يسيم زرنو سبا سمنتنيا سلام مواب نقوس يا مواب نقوس يسيم زرنو انديتم من دونه نقرات شوالن اغزابير عبرام كاباتو اگر وده كاران مدرباو تاو جزي لوتنم وده صدومنا غمورا مدربا شاگرو جزي يا صدومنا يا غمورا مدر ياتفاتشو زند بود ده جزي لوتن ياو توت زندنا يا صدومن يا غمورانا اگر ياكاتلوات زند ملاقتون ميكايلننا غبرايلن لاكا السوانم ما تفوات لوتنم كالجو چوگاراو توت ميستو جن يا باتوان الناي الناتوان عجر لمايد ودو على بزورش كزي بسودوم لاي يكزيابير مات وردوال لنا تراراونم كوربتاونم دنگاوچونم مريتوچونم يمياكاتل يأساد زناب كساماي وردوال لنا مبرك دبلكتنا نگودگوال كاكزيابير مات دمسگار برهان يمياكات يأسات دمنا وردوال لنا يهو اللو دمس بتسماك زي ملاق تلوتن كاقرات شوكوت اچووالا موتنن دات موتو ودوالا چون دات تايو ودمت اچو بتات تملسو بلوت نبر يجي عاق ما با يتبالا چي يلوت ميستگن ين بسماشك زي ودوالا واتملسج يج او حاول تمهونج اسكزيك انم مالج يا ابراهيم وندم لوط انغن اغزيابير با ارارات ترارا لا ياسقمطو اديس وينم تكله يا اباتاچن غنزب ببن يطفال بمنغد كطفام انيان يميغبان اينورم انيان يمياغبان اينورم سيلو كفو مكرن مكرو نبرنا سيتوش لجوچو لاباتاچو ويننا تطوت اباتاچون ما سكروت تالاقيتوم لجو لبو بوين اند طفا كرسو غار تنياچ صادق لوط گن سكار لبن ياطفالنا كرسو غار متنياتوان منساتوان مالاوقم نبر نوهم دقمو يساقبتن لجون اسكيرغم درس بميستونا بلجوچو فيتراقوتن هونه لوط گن بالماوك عادر قوتها لنا حات عادغونو عالتكو التربتم تعلاكي تومت النساج واندل جمول لديش سمونم مواب عالتشو يمك عباتي بقلبتي عقنيهو تمالتنو السم يمو عباويان يعقاراويان عباتنو انهو يمواب نقوز يسيم زرندونم تاوكا سبازت اني سله آمالك نغوس تالاقوا بولدش گزي تاناشوان انچ دگمو لجن تاگني زند اباتاچنن وين اناتطاو الچات دگموم وين نادرغو انديوم اباتاچن وي لب يرگاگا زند وين نتطا سيلو يتلمدون يبدت گال دگموت اسوم እና ነውና ጠጣ ሰከረ ልቡም ጠፋ ዳግመኛም በሰከረና ልቡ በጠፋ ጊዜ ታናሽቱ ገባችና ከርሱ ጋር ተኛች እሱ ግን ስትተኛም ስትነሳም አላወቀም ይህችም ደግሞ ጸነሰች ወንድ ልጅም ወለደች ስሙንም አሞን አለችው እሱም ያማሌቃውያን ንጉስ የሴም ዘር እንደሆነ ታወቀ 80ኛ ስለ إيلو فلاويان نغوز إنهو بإيلو فلاويان لاي يسومسون زرو چينك سببات چوال سومسون كاسراولتو ياكوف لجوج يدان زرنو دقموم ياكوف يسيت باريو لجنو يهم سومسون انديت
እንደሆነ ረግራችኋለሁ። እግዚአብሔር መልአክ ለሶምሶን እናት ተገለጸና ከርኩስ ነገር ሁሉ ተጠበቂ፣ ከባልሽ በቀር ሌላው እንዳታቅርቢ፣ ከአንቺ የሚወለድ የእግዚአብሔር ቅዱስ ነውና እስራኤላውያንን ከኤሎፍላውያን እጅ የሚታደጋቸው ይሆናል አላት። ከዚህ በኋላ ወለደችው። እንደገናም ተገለጸላት፣ ምላጭ በራሱ ላይ እንዳታሳርፊበት፣ ሥጋ አይብላ ወይንም አይጠጣ፣ ከአባቱና ከወገኑ ቤት በቀር ከልዩ ወገን አያግባ አላት። እግዚአብሔር የሰጠውንም ኃይል በመጽሐፈ መሳፍንት ሰማችሁ። ነገር ግን የእግዚአብሔርን ትእዛዝ ተላለፈ። ገብቶም ካልተገረዙት ከኢሎፍላውያን ልጆች ውስጥ ሄዶ አገባ። ስለዚህ እግዚአብሔር ተቆጣው፣ ባልተገረዙት በኢሎፍላውያን ሰዎች እጅ አሳልፎ ሰጠውም፣ ዓይኑንም አጠፉት። በንጉሣቸውም ቤት መዘባበቻ አደረጉት፣ በላያቸውም ላይ ግንብን አፈረሰ። ብዛታቸው እንዳንበጣ ነበርና እስራኤላውያን ከኢሎፍላውያን ባርነት እስካወጣቸው ድረስ ነው። 700 ሺዎችን በሕይወቱ ገደለ። 200 ሺዎችንም በብረት በድንጋይ በዱላና በአህያ መንጋጋ ገደላቸው። ከዚህ በኋላ ደሊላ ከሶምሶን ጸነሰች። ጸንሳም ሳለች ሶምሶን ከኢሎፍሊ ሰዎች ጋር ሲፋለም ሞተ። ደሊላም ልጅን ወለደች። ስሙንም ምናሐይም አለችው። ትርጓሜውም የኃያል ልጅ ማለት ነው። ደሊላ ለኢሎፍሊ ንጉሥ ሚስት ለመክሳባ እህቷ ነበረች። ሳምሶንም የኢሎፍሊ ንጉሥ በቤት ውስጥ ከሕዝቡ ጋር በገደለው ጊዜ እሱም አብሮ ሞተ። ደሊላም ወደ እህቷ ወደ ኢሎፍሊ ንግሥት ወደ መክሳባ ተመለሰች። ሁለቱም መልእክተኞች ነበሩ፣ ጸንሰውም ነበር እንጂ ልጆች አልነበራቸውም። መክሳባ በኢሎፍሊ ንጉሥ ከቅላሶን ከጸነሰች 6 ወሯ ነበር። ደሊላም ከሶምሶን ከጸነሰች 4 ወሯ ነበር። ባሎቻቸውም ሞቱ። ፈጽመውም ይዋደዱ ነበር። ፍቅራቸውም እንደ እህቶች ፍቅር አልነበረም። ነገር ግን እናት ለልጇ ልጅ ለእናቷ እንዳላት ፍቅር እንዲሁ ይዋደዱ ነበር። ሁለቱም በአንድነት ይኖሩ ነበር። በቤተ መንግሥት ውስጥ ከኢሎፍሌ መንግሥት ኃያላን የተረፈ አልነበረምና ከሶምሶን በተረፉት ላይ መንግሥት በመክስባ እጅ ነበር፣ በቀሩትም ላይ ነገሰች። ጠዋትና ማታ በአንቺ ከሆድሽ ከሚወጣው በቀር ንጉሥ የለንም። ጌታችን ዳጎን ፈቃዱ ቢሆን ከሆድሽ የሚወጣው ልጅሽ ይነግሣል። ስምሽም የጌታችን የቆላሶን ስም ለምንጊዜም በመካከላችን ሲታወስ ይኖራል። እንዲህ እንዲኖር አምላካችን ዳጎን እንዲያነሳው ከማኅፀንሽ የወጣው ልጅሽ በላያችን ላይ ይነግሣል ይሏት ነበር። ከዚህ በኋላ ወንድ ልጅን ወለደች። ሁሉም የኢሎፍሊ ሰዎች ተደሰቱ፣ ተገዙላት። ዳጎንና አቤል መክሰባን ወደዷት፣ አከበሯትም። የቆላሶንም ዘር ከእርሷ ተገኘ ሲሉ ዘመሩላት። ደሊላም ወንድ ልጅን ወለደች። ልጆቻቸውንም በብዙ ክብር አሳደጓቸው። 5 ዓመትም ሲሆናቸው በፊታቸው ይበሉና ይጠጡ ነበር። በተለይም ኅብር የተጠለፉ ድርቦችንና ዝናሮችን ለወገባቸው የወርቅ ማርዳዎችን ለአንገታቸው አደረጉላቸው። የመክስባን ልጅ በኢሎፍላውያን ላይ በአባቱ ዙፋን ንጉሥ ላይ አደረጉት። ይህ አከሜል የተባለው የሶምሶም ልጅ እናቱን ደሊላን ለምን እኔ አልነግስም? ለምንስ በዚህ ዙፋን ላይ እኔ አልቀመጥም አላት። እናቱም ልጄ ሆይ ተው፣ ይህቺ ዙፋን የአባት ዙፋን አይደለችም፣ የአባትም አገር ከዚህ አይደለም። አንተ ግን የአባት አምላክ ቢያሳድግህ ወደ አባት ዙፋን ትሄዳለህ አለችው። ልጇም የለም
አንቺን እና እናቴን መክሰባን አልተውም በዚህ ነክሳለሁ አላት። አንድ ቀንም ምሳ ካለፈ በኋላ ሁለቱም ሰከሩ፣ በሮችንም ቆለፉ። በሁለቱም ሴቶች ስጋ ሊበሉ በዚያ ነበሩ። ልጆች በፊታቸው ይጫወቱና ከእነርሱም ጋር ይበሉ ነበር። በመካከላቸው አንዲት ሴት ባሪያ ወጥታሳልፍ ነበር። የደሊላ ልጅ አኬምሄል ሁለት እጆቹን ሥጋ መልቶ ከወጡ ወሰደና ጎረሰ። ከአፉ የተረፈውን የመክሰባ ልጅ የኢሎፍሊ ንጉሥ ጥብሬለስ ከአፉ ጠለፈው። አኬምሄል ሰይፉን አወጣ፣ ራሱንም ቆረጠው። የቀማውንም ሳይበላው ራሱ በወጡ ላይ ወደቀች፣ ሥጋውም በቤቱ ንጣፍ ላይ ወደቀ። እጆቹንና እግሮቹንም አንቀጥቅጦ ወዲያው ሞተ። እናቶቻቸውንም ፍርሃትና ድንጋጤ ያዛቸው፣ ፈርተዋልና ለማንም አልነገሩም። የአፋቸውን ዋጡ፣ የሚያደርጉትንም አላወቁም፣ እርስ በርሳቸው ተያዩ። ያቺ ባሪያ ግን ከእነርሱ ተነሳች፣ ራሱንም ከወጡ ወሰደችና በአንገቱ ላይ አጋጠመችው፣ ልብሱንም አለበሰችው። ደሊላም የሟቹን የእህቷን ልጅ ሰይፍ መዛ ተነሳች። አኬምሄልንም ትገድለው ዘንድ ሄደች። እሱ ግን በምሰሶ መሸሸጊያ ተጠጋ፣ እናቱንም ለመግደል ተዘጋጀ። እህቷም ተነሳች፣ ለምን ሁለቱንም እናጣለን ስትል ያዘቻት። ከመሠረቱ ክፉ የሆነ መልካም ፍሬ ሊያፈራ አይችልምና እህቴ ሆይ ነይ፣ አንቺም አላጠፋሽም ስትል ከእጇ ሰይፉን ወሰደች። ከትሬሷም ነገሥታት ከሚለብሱት የሐር ልብስ ወሰደችና ሰጠችው። በአማረም ቃል ልጄ እነሆ አንተም በኢሎፍሊ መንግሥት ላይ ትቀመጣለህ ስትል ሸነገለችው። እሱ ግን እንደ ድብ ጨካኝ ነበር። ቤታቸውንም እስኪተዉ ድረስ ሁለቱንም ሊገድላቸው ሽቶ ነበርና ወጡ። ቤቱንም ሲተውለት ሐሩን ወሰደ፣ ወደ ውጪም ወጣ። እነሱም ገቡ፣ በድኑንም ገነዙ፣ በጽሞናም ቀበሩት። የራት ጊዜም ሲሆን ፈለጉት፣ አላገኙትምም። አለቆችና ሹማምንቱም ጠየቁ። እናቱም ይህ ንጉሣችሁ ታሟልና ያኛው በሱ ፋንታ ይሆናል አለቻቸው። ወስደውም አስቀመጡት፣ ማዕድንም ሠሩ፣ ተደሰቱም። ከዚያ ጊዜ ጀምሮ የሶምሶም ልጅ በላያቸው ላይ ነገሰ። ከትእዛዙም የተላለፈ የለም። በተወለደ በአምስት ዓመቱ ይህንን አደረገ። የኢሎፍሊ መንግሥትም ከዚያ ጊዜ ጀምሮ ለእነሱ ከእነርሱ በኋላ ለዘሩ ሆነች። እነሆ የኢሎፍሊ መንግሥትም የሴም ዘር እንደሆነ ታወቀ። 82 አብርሃም ግብፅ ስለ መውረዱ። ደግሞም እግዚአብሔር ለአብርሃም ክብርና ብልጽግናን በሰጠ ጊዜ በመኝታቸው ልጆችን እንዳጣ እንነግራችኋለን። አብርሃምና ሳራ አንቺ መካን ሆንሽ አንተ እንጂ እኔ አይደለሁም እየተባባሉ ይነጋገሩ ነበር። በዚህ ምክንያት አንዱ አንዱን ባለ ዕዳ ያደርግና ይወቃቀሱም ነበር። ከከነዓን ምድር ረሃብ ገባ። አብርሃምም በፈርዖን አገር በግብፅ ምድር እህል እንዳለ ሰማ። ሀብቱን ሁሉ ለነገ ሳይል በረሃቡ ዘመን ለድሆች በመራራት በጨረሰ ጊዜና የሚመገበውን ባጣ ጊዜ ራብን በከነዓን አገር በበረታ ጊዜ የሰጠኸኝን ከባሪያዎቼ ጋር ጨረስኩኝ። ስለዚህም እግዚአብሔርን አመሰግነዋለሁ። ነገር ግን አንቺ እህቴ ሳራ ሆይ ራሳችንን ከረሃብ ሞት እናድን ዘንድ ነይ፣ ወደ ግብፅም አገር እንሂድ አለ። እርሷም ጌታዬ ሆይ እንደ ፈቃድ ይሁን፣ ብትሞትም ከአንተ ጋር እሞታለሁ።
ከዳንክም ከአንተ ጋር ድናለው ለዘላለምም ከቃልህም የምተላለፉ የለኝም አለችው። ከዚህ በኋላ ተነሱ፣ ሊሄዱም ጀመሩ። ሲቀርቡም አብርሃም ሳራን አንድ ነገር ለምንሻለው የምልሽንም አድርጊ አላት። ሳራም ጌታ ሆይ እሺ አለችው። እሱም እኔ የዚህ አገር ሰዎች ኑሯቸው በጣዖት በዝሙት እንደሆነ ሰምቻለሁና አንቺን ባዩሽ ጊዜ በመልክሽ ደም ግባት ይገድሉኝ ዘንድ በእኔ ላይ ክፉ ይመክራሉ። በእነሱ ዘንድ አንቺን የሚመስል የለምና አሁንም ከክፉዎች እጅ ነፍሴን ታድኝኝ ዘንድ ሲጠይቁሽ እህቱ ነኝ በይ አላት። ሳራም ፈቃድ ይሁን በይ የምትለኝን እላለሁ፣ አድርጊ የምትለኝንም አድርጋለሁ አለችው። አለቀሱ፣ ለእግዚአብሔርም ሰገዱ። ወደ ታላቁም የግብፅ ንጉሥ አገር ሄዱ። ግብፃውያንም አብርሃምንና ሳራን ባዩ ጊዜ ስለ ደም ግባታቸው አደነቁ። ከአንድ እናት የተወለዱ ይመስላሉና አብርሃምንም ይህ ምንሽ ነው ሲሉ ሳራን ጠየቁ። ወንድሜ ነው አለቻቸው። ስለዚህ ለፈርዖን ሁለት መልከ መልካሞች ወንድሞች ወንድምና እህት ማለትም አንዲት ቆንጆና አንድ ጎልማሳ እንደመጡ ነገሩት። በምድር ሁሉንም የሚመስላቸው የለም አሉት። ፈርዖንም ተደሰተ። ለአብርሃምም እህትን አገባት ዘንድ ፍቀድልኝ ሲላከበት፣ አብርሃምም ብከለክለው ይገድለኛል እሷንም ይወስዳታል ሲላሰበ፣ ስለዚህ የምትሻውን አድርግ አለው። ፈርዖንም ለአብርሃም 10,000 ብር ሰጠው። ሳራንም ሚስቱ ያደርጋት ዘንድ ወሰዳት፣ ወደ ቤቱም አስገባት፣ በአልጋው አስቀመጣት። የግብፅ ንጉሥ ፈርዖንም ወደ እርሷ ገባ። በሌሊት የእግዚአብሔር መልአክ የእሳት ሰይፉን ይዞ ታየው፣ ወደ እሱም ቀረበ። ከእሱ የወጣው ነበልባልም ቤቱን አበራው፣ ይገድለውም ዘንድ ወደደ። ፈርዖንም በቤቱ ውስጥ ከደረጃ ወደ ደረጃ ከማዕዘን ወደ ማዕዘን ሸሸ፣ በሄደበትም ይከተለው ነበር። የሚሄድበትና የሚሸሸግበት አጣ። ከዚህ በኋላ እጁን ዘረጋና መልአኩን አቤቱ ይህቺን በደሌን ይቅር በለኝ አለው። መልአኩም ለምን የሰውየውን ሚስት ትቀማለህ አለው። ፈርዖንም አቤቱ ንጹሕ ደምን አታፍስ፣ እህቴ ናት ብሎኛልና፣ ስለዚህ ያጨዋትም ንጹሕ ነኝ በንጹሕ ነው። አሁንም ከእጅህ እድን ዘንድ ምን ማድረግ ይገባኛል አለው። መልአኩም የአብርሃም ሚስቱን መልስለት፣ ካሳውንም ስጠው፣ ወደ አገሩም ይሄድ ዘንድ በሰላም አሰናብተው አለው። ያን ጊዜም አብርሃምን ጠራው። ሚስቱን ሳራንም አጋር ከተባለች ባሪያው ጋር ሰጠው። ብር ወርቅና የከበረ ልብስንም ሰጠው። በሰላምም ላከው፣ ወደ አገራቸውም ገቡ። ሳራም አብርሃምን እኔ መካን እንደሆንኩኝ አወቅሁ፣ ስለዚህ እግዚአብሔር ከእሷ ዘርን ቢሰጥህ ፈርዖን ወደ ሰጠኝ ወደዚች ባሪያ ይግባ፣ እኔ ተስፋ ቆርጫለሁና የወር አበባይም አቋርጧል ደርቋልምና አለችው። አጋርንም ሰጠችው፣ ወደ እሷም ገባ፣ ጸነሰች፣ ወለደችም። ስሙንም እስማኤል አለችው። እግዚአብሔር ሰማኝ ማለት ነው። ከዚህ በኋላ እግዚአብሔር በሚስቱ ከሳራ ዘርን ሰጠው፣ ይስሐቅንም ወለደ። በኋላ ሳራ በባራይቱ ልጅ በእስማኤል ቀናች፣ ከልጇ አስቀድሞ አድጓልና ልጄን ይገድልብኛል የአባቱንም ቤት ይወርሳል ብላ ፈራች። አብርሃምም ለእግዚአብሔር መሥዋዕትን አቀረበ። አቤቱ ስለ በኩር ልጄ ስለ እስማኤል ምን ላድርግ? እኔ በፊትህ እንዲኖርልኝ እሻለው፣ እህቴ ሳራ ግን በስተርጅና ስለ ሰጠኸኝ ዘር ትቀናለች አለ። ይስሐቅ ሳይወለድ እስማኤል 14
ዓመቱ ሆኖ ነበር። እግዚአብሔርም አብርሃምን ሳራ ያለችው እውነት ነው። ባሪያይቱን ከልጇ ከእስማኤል ጋር ስደዳት፣ እስማኤል ግን በፊቴ በሕይወት ይኖር ዘንድ ተወው። እኔም ታላቅ ሕዝብ አደርገዋለሁ። 12 ነገዶችንም ይወልዳል፣ በላያቸውም ላይ ይነግሣል። ቃል ኪዳኔንም ከሳራ ልጅ ከይስሐቅ ጋር አቆማለሁ። በዘሩም የዓለምን ሕዝቦች እባርካለሁ፣ በምድር ሕዝቦች ሁሉ ላይ ታላቅ ንጉሥም አደርገዋለሁ፣ በሰማይም ንጉሥ አደርገዋለሁ አለው። 83 ስለ እስማኤላውያን ንጉሥ። ስለዚህ የእስማኤል ልጆች ነገሥታት በትርብ፣ በግብፅ፣ በኖባ፣ በሳባ፣ በኩርጎ፣ በሪፊ፣ በማካ፣ በምርና፣ በሬንቃና በአርሳባ፣ በሊባና፣ በመሳአ ላይ ንጉሶች ሆኑ። እስማኤል የሴም ዘር ነው። የይስሐቅ ዘርም በይሁዳ፣ በአሞሬዮን፣ በኬጤዮን፣ በኢዲያቡስ፣ በይቡሴ ወን፣ በፊርዜዮን፣ በኤዊዮን፣ በኬሌ ቄዲዮን፣ በሮማያ፣ በአንጾኪያ፣ በሶርያ፣ በአርማንያ፣ በፍልስጤም፣ በኢትዮጵያ፣ በኤዶም፣ በኢዮ ሎፍሊ፣ በኢዮአብ፣ በአማሌቅ፣ በአፍርንጊያ፣ በባቢሎን፣ በዮናስጥና ላይ ነገሰ። እግዚአብሔር እንደማለ መንግሥትን ሁሉ ለሴም ዘር ሰጥቷቸዋልና አባቱ ኖኅ በእግዚአብሔር ቃል ልጁን ሴምን ለወንድሞችህ ጌታ ሁን በላያቸው ላይም ንገሥ ብሎ እንደ መረቀው የሴም ዘር ዙፋንንና ግዛቱ ታላቅም ነው። ይህንንም ያለው ለሁላችን ንጉሥ ስለሆነው ስለ ሰማያትና ምድር ንጉሥ ስለ ኢየሱስ ክርስቶስ ነው። እሱ ከነገሥታት ሁሉ ይበልጣል፣ ደግሞም ሥልጣናቸውን ይሽራል። እሱ በፍጥረታት ሁሉ ላይ ሥልጣንና ችሎታ አለው። ለዘላለሙ አሜን። 84 የኢትዮጵያ ንጉሥ ወደ አገሩ እንደተመለሰ። የኢትዮጵያ ንጉሥ ግን በብዙ ደስታና ተድላ ወደ አገሩ ገባ። እንደ ሰማይ ኃይላትም ከብዙ የዘፈንና የእንዚራ ድምፅ ጋር በሰረገሎችና በሰረገሎቻቸው እየወጡ ከኢየሩሳሌም በአንድ ቀን ወቂሮም ከተባለ አገር ገቡ። ለኢትዮጵያ ንግሥት ማክዳ ይነግሯት ዘንድ በጀልባዎች መልእክተኞችን ላኩ። መልካሙን ሁሉ እንዳገኙና ልጇም እንደነገሰ ሰማያዊቷ ጽዮንንም እንዳመጧት ነገሯት። ይህንን ሁሉ ክብር የምሥራች ተባለች። ልጇንም ይልቁንስ ሰማያዊቷን የእስራኤል አምሳል ታቦት ትቀበል ዘንድ በበታቹ ባለች መንግሥት ሁሉ አዋጅ ነጋሪን አዞረች። በፊቷም ነጋሪን መቱ፣ ነጋሪት ተመታ። ሁሉም የኢትዮጵያ ሰዎች ከትልቅ እስከ ትንሽ፣ ከወንድ እስከ ሴት ድረስ ተደሰቱ። ያን ጊዜ ንጉሣቸውን ሊቀበሉት ከእሷ ጋር ወጡ። የምስፍና አገር ከተባለችውና በኋለኛው ዘመን ከክርስቲያን የሆነው የኢትዮጵያ መንግሥት ርዕስ መዲና ከሆነችው ቦታ ደረሱ። በውስጧም ቁጥር የሌለው ከህንድ ከባልቴ እስከ ጋልቴት ከአሳፋም እስከ አዘዘችበት ድረስ ሽቶን አዘጋጅቶ ሰበሰበች። ልጇም በአዝያባና በቂሮ መንገድ መጣ፣ በመስህ በኩል መጣ፣ ወደ ቡርም መጣ። የኢትዮጵያ ርዕሰ መዲና የሆነችው ሀገር ደረሰ። ይኸውም እሷ ያሰራችው የማክዳ ደብር የተባለው ነው። ንጉሥ ዳዊትም በታላቅ ግርማ ከእናቱ አገር ደረሰ። ከዚህ በኋላ ንግሥት ማክዳ ከፍ ካለ ቦታ ሆና ቅድስት ጽዮንን እንደ ፀሐይ ስታበራ አየቻት። ባየቻትም ጊዜ የእስራኤል አምላክ ፈጽማ አመሰገነች፣ ሰገደችም።
درتوانم دقاج راسوانم عقنتا ود سمايات تملكتج فطاريوانم ما مسجنج بجواج ابچ ابچ بافو عمللالج باغرو اشبشبش سونتوان كله بدستاس گيتج باوست اي منفسوا كله تدستج ያንጊዜ ለኢትዮጵያ ከሰው እስከ እንስሳ ከትንሽ እስከ ጥልቅ ከሴት እስከ ወንድ ስለሆነው ደስታ ምን ላለው ድንኳኖችንና መጠለያዎችን ከደብረ ማክዳ በታች በሰፊ ምድር በጥሩ ወንዝ ተከለች ቁጥራቸው 32000 ያሉ ፍሪዳዎችን በሬዎችንም ማረደች ጽዮንንም ከደብረ ማክዳ ውስጥ አስቀመጧት 300 ሰይፍ ያዙ ጠባቂዎችንም አደረገችላት እንዲሁም የጽዮንን ድንኳኖች የእሷና ከእስራኤል ሃያላን ከመኳንንቶች ጋር የሚጠብቁ 300 ሰይፍን ያዙ ነበሩ ልጇን ንጉስ ዳዊትንም የሚጠብቁ እንደዚህ 600 ነበሩ በብዙ ክብርና ተድላ በአማሩ ልብሶችም ፈጽመው ደስ አላቸው ታሊላ ባህር ጀምሮ እስከ አሴካ ባህር ድረስ መንግስቷን አጸናች ሁሉም በቋላዋ ይታዘዙላት ነበር ከሷ በፊት ያልነበርና ከሷም በኋላ የማይሆን ብዙ ክብርና ሀብትም ነበራት እዚያ ዘመን በኢየሩሳሌም ንጉስ ሰለሞን በኢትዮጵያ ንግስት ማክዳ ነበሩ ለሁለቱም ጥበብ ክብር ሀብትና ሞገስ አእምሮም ያነጋገር ማማርና ማስተዋል ተሰጥቷቸው ነበር ወርቅና ብር እንደ ብረት ርካሽ የወርቅ ማርዳም እንደ ተልባ እግር ፈትል ሆነ እንስሳትና ፈረሶችም ቁጥር አልነበራቸውም በሶስተኛው ቀን የጠላትን ሰፈር የሚጠብቁና የጠላትን አገሮች የሚያስፈራሩ 17700 የተመረጡ ፈረሶችን 1000 እንስሳት በቅሎችን 700 ተባዕት በቅሎችንና የክብር ልብሶችን ወርቅና ብርን በጎመር እና በቆሮስ በስድስትና በሰባት ተሰፍሮ ሰጠችው ሁሉንም በሕጉ መሰረት ሰጠችው የመንግስቷንም ዙፋን ሰጠችው 87ኛ የኢትዮጵያ መኳንንት እንደማሉ መኳንንቶቹም በኢትዮጵያ መንግስት ዙፋን ላይ የዳዊት ዘር ከሆነው ከንጉስ ሰለሞን ወንድ ልጅ ካልሆነ በቀር ለዘላለሙ ሴቶችን እንዳታነክሱ ማሉ አለቻቸው ሁሉም የቤተ መንግስቱ ታላላቆችና መኳንንቶች አማካሪዎችና ሹማምንት ሁሉ ማሉ መንግስቱንም አደሱ በመስክሩ ድንኳን ውስጥ ከንጉሳቸው ከዳዊት ጋር ሆነው የእስራኤል ሃያላን ልጆች ህግን ሰሩ መንግስቱም መንግስቲቱ ታደሰች የእግዚአብሔር ታቦተ ህግ ማለትም ጽዮንን በማየት የሰዎች ልብ በራ የኢትዮጵያ ሰዎችም ጣዖቶቻቸውን ጣሉ የፈጠራቸውን አምላካቸውን እግዚአብሔርንም አመለኩ የኢትዮጵያ ሰዎችም ምግባራቸውን ተዉ እግዚአብሔር የወደደውን እውነትንና ቅንነትን ወደዱ የዘወትር ዝሙታቸውን ተዉ ሰማያዊ ጽዮን ባለችበት ከተማቸው ውስጥ ንጽህናን ወደዱ ማርተንና ጥንቆላን ተው ንሳንና ወደ እግዚአብሔር ማልቀስን ወደዱ ማማረትንና አምልኮ ጣውትን ተው እግዚአብሔርን ለመስማትና ለእግዚአብሔር ወደ መሰዋት ተመለሱ ያጋንንትንና ያምልኮ ጣውት ጣዋታን ተው እግዚአብሔርን ማመስገን ለእግዚአብሔር መገዛትን ወደዱ ኢየሩሳሌም የኢየሩሳሌም ልጆች ተጎሳቆሉ የኢትዮጵያ ልጆችም ከበሩ የይሁዳ ልጅ ተገዘች የኢትዮጵያ ልጅ ተደሰተች የኢትዮጵያ ተራሮች ተደሰቱ የሊባኖስ ተራሮችም በጣዖትና በተቀረጹ ምስሎች አዘኑ የኢትዮጵያ ህዝቦች ተመረጡ የጽዮን ሴቶች ልጆችም መናቅን ተናቁ የእስራኤል ሽማግሌዎች ተጎሳቆሉ የኢትዮጵያ ሽማግሌዎች ተከበሩ እግዚአብሔር የተጣሉትን ህዝቦች ተቀብሏቸዋልና ጽዮን
ከእነሱ ዘንድ ስለተወሰደችና ወደ ኢትዮጵያ ስለመጣች እስራኤላውያን ናቃቸው እግዚአብሔር በወደደበት ጽዮን ታድራለች ባልወደደበት ግን አታድርም እሱ ራሱ መስራቿ ሰሪዋና አናጺዋ ነውና እግዚአብሔር በመቅደሱ ውስጥ ለምስጋናው ከልጁና ከመንፈስ ቅዱስ ጋር ከዘላለም እስከ ዘላለም ድረስ ቸር ነውና የኢትዮጵያ ንግሥት ማክዳ ለልጇ ለእስራኤል ንጉሥ ለሰለሞን ልጅ ለዳዊት መንግሥትን ሰጠችው አለችውም እነሆ መንግሥትን ሰጠው እግዚአብሔር ያነገሰውን አነገስኩ እግዚአብሔር የመረጠውን ለድንኳኑ ቋሚ የሆነውን መረጥኩኝ እግዚአብሔር የወደደውን ወደድኩ የቃል ኪዳኑን ታቦትና የሕጉ መልእክተኛ የሆነውን ወደድኩኝ እግዚአብሔርን ለሸመገሉት ሹም ይሆን ዘንድ እምቢ ያለውን እምቢ አልኩኝ ለሞት ልጆች መጋቢ የሆነውን እግዚአብሔር ያከበረውን አከበርኩኝ ንጉሡም ተነሳ የለበሰውንም ታጠቀ ለእናቱም ንግሥት ሆይ አንቺ እመቤት ነሽ እኔም ለሞትም ቢሆን አንቺ ባዘዝሽኝ ሁሉ እላካለሁ ያዘዝሽኝን ሁሉ ሠራለሁ አንቺ ራስ እኔም እግር ነንና አንቺ እመቤቴ እኔም ያንቺ ባሪያ ነኝና ሁሉ በቃልሽ ይደረጋል ከትእዛዝሽም የሚተላለፍ የለም የፈቀድሽውንም ሁሉ አደርጋለሁ አላት። ነገር ግን የእስራኤል አምላክ ከማቱ ያድነኝ ዘንድ ጸልዩ ፈቃዱን ለማድረግ ልባችንን ካላቀናው እግዚአብሔር ምስጋናው ማደሪያ በሆነችው በጽዮን ትእዛዝ አካሄዳችንን ካላሳመርን ይቆጣል ብለውናልና የጠበቀንና እዚህ ያደረሰን መልአከ ኃይሉ እዚህ ነውና ከእኛ አይለይም አይወገድም። እነሆ ዛሬ እመቤቴ ሆይ ስሚኝ፣ እኔና ከእኔ በኋላ ያሉት አካሄዳችንን ካሳመርንና ፈቃዱን ካደረግን እግዚአብሔር ከእኛ ጋር ይሆናል፣ ከክፉ ነገርም ከጠላቶቻችንም ይጠብቀናል። ልባችንን ወደ እሱ ካላቀና ነው ግን ይቆጣናል፣ ፊቱንም ከእኛ ይመልስብናል ይቆጣናል። ጠላቶቻችንም ይሸነግሉናል፣ ፍርሃትና እንቅጥቃጤ ከወደ አላሰብነው ይመጡብናል፣ በላያችን ላይ ይነሳሉ፣ ጠብንም ይጣሉናል ያጠፉናልም። እግዚአብሔር ፍቃድ ካደረገልን ከጽዮንም ሥራ ካሳመርን ቸሮች እንሆናለን። ማደሪያው ከእኛ ጋር እስካለች ድረስ በቤተ መቅደስ በእኛ ላይ ክፉ ማድረግ የሚቻለው የለም። ከእኛ ጋር የመጣው ጽሑፍ ሕገ መንግሥቱና ሊቀ ካህናቱ ሳዶቅ በእግዚአብሔር ቤተ መቅደስ ውስጥ የክህነቱን የመንግሥቱን ቅባ እፍረት በእጁ ሳለ ቅባ መንግሥት ሲቀባኝ የነገረኝ የእግዚአብሔር ትእዛዝ ይህ ነው። አዛርያስ ለክህነት እኔ ለመንግሥት አልሚያስ የእግዚአብሔር አፍና አቃቤ ሕግ የጽዮን ጠባቂና በሁሉም ነገር የንጉሡ ጆሮ ጠቢ ሁነን ተቀባን። ያለ እነሱም ምክር እንዳላደርግ አዘዘኝ። ከንጉሡና ከእስራኤል ሊቃውንት ፊት አቁመው ካህኑ ሳዶቅ ሲያዘው ሕዝቡ ሁሉ ይሰማ ነበር። ቀንደ መለከት፣ የዘፈንና የማኅሌት መሣሪያ፣ የእንዚራ መሣሪያዎች፣ መላእክተኞችና ያኔ በኢየሩሳሌም ደጃፍ ላይ የተደረገው የድምፃቸው ቃና ሁሉ ተሰማ። እዚህ ላላችሁት ምን እነግራችኋለሁ? ምድር እስከ መሠረቷ ድረስ የምትነዋወጥ ሰማይም በላያችን ላይ የሚያንጎደጉድ ልብም ደግሞ ከጉልበቷ ጋር የምትቀጠቀጥ ይመስለን ነበር።
نسو زم بالو گزیگ زیابیر بمفراتنا با امبا هوداچن یتن کده کده امباچن امبل باچن است یفسسه یمیازو کهن تنسا با حسط یایدل باوند اگزیابیر عل با تزازو استینورال کمی ادوتنا تزازون کمی تبکود تزازون منگر آیا سو گدم کن نسوم گار لزو ترینورال آنم نزین آگزازن نافردن یامتونا ودک انجم مودگرام اندانل بنگوسو بسلامون فید یس آفونا یس اتونن نزین علک وچن نیس رایل هایلان شماغلیوج سمیات چو نسوم بگرا بگرا وسات بک انجوها اندالونا جوم وده وده ده اندمیچ امرسو موتن نایوتن اند وسدن اساس سوون کفاتن لادر رگوات مقصفت ملکام لادر رگوات دننت اندیون بهستوا مقصفتن نا دننت تصفوال سیلو نگرون عالمیاس نا ازاریاس بگزیابیر فتن نا بنگو سلمون یتس آفت چو مس آفت ناوتو بما کدان نا به اسرائیل تالال لاکوش فیتان ببوات نزیهن مکالات بسمو گزی با دواوا یالوت تالال لاکوچو نا تانان ناشوچو هلو لگزیابیر سگدو یهنن مکال لاسما چون نا یگزیابیرن فکادون گزاتون یادر گزند یهن انتزاز لست اچو لگ زیابیر تگزو آمسه گنوتم دگمون بیت سبو چو عدر رگات چو که کفو هلو یمن نادنات چو یک زیابیر مادریا سیون بمکاک کلات چو سلال لج یمدرات چون فری تبار کال لج انسساو چاة چون تاوزال لج یونزو چاة چون منچوش توار رکال لج سراو چاة چون نایات کلتو چاة چون فری توار رکال لج لجو چاة چون تاساد دکال لج شماگلیو چاة چون تطبکال لج باد دروبت هلو فیتن نوالاتو هون اللات چوال لج بهیدوبت هلو تلاتو چاة چون هلو یاشن فالو یه ایتیوپیام سوو چلو تدستو نگستی تو ملجوان لجی اوی اگزیابیر کن نگر نسطه ایدبت ودک انیم ودگرام ماتبل عملاک هن ودد لیوواوچ ماری نونا منگدوم که تزازوی تاوک علنا که نگرو ماری نتم چرنتوی تاوک علنا لچو وده ایلمیاس نا ازاریاس وده اسرائیل حیالانم هلو تملسه چننا علی چاچو نان تم تبکوت یک زیابیرنم منگست منگدوننا یم بیتاچ چنن یسیونن اکوابروان استمرود سراوانم یاسامرلن اندونه اندات یاسامرن اندونه اندات تکوتا اگزیابیرم کنیا گاری در زند لزلال مول لجلج بتن کاک این نادر گوزند یم تو دون هلو نگرون انتم لجی هوی یا با تو چن کال سما و مکرات چوم هید متت نازموت بلبس من مکات بیهونم فرس مچ آنم بیهون یت ارم سارم بیهون یفیتون بیهون یو حالاوم آی اسکره نگرگنن الاتن تاشنف به مدر لایزره ی بزازند یک اربن نایروکت الاتن تاشنف به مدرم لایزره ی بزازند یک اربن نایروکت الاتو چنیم میت آلو یک گزوله زند امنت بگذیابیر ناب فت آری بگذیابیر تابو تهج بسیونم میوناله چون نزیم و تدروچ باند کالارواد مبیت هچن خوی انیا هولگزیم کنن تگارنن آون میتس آفون لگی تا چنلن گوسن نا ساس بوالن اسرائیل املاک ردات یونو ینا تون نگری سمال ملکامون منگدن نگروالن بزی زمن آندات چکونو کگی تا چنن گوس بکر تبب انیا یلمن نا اکبرک آیت تچ آنون گمل با
بمات تبت از بكتش انفتلنا بافن چاو كالبت اندي سبوت اندي هم انشي كم بيتاچن يا عملاكاچن يكزيابي رتابو تهج كونه چو كدستوانا سمايي تواس يونگار اندباروچ ودزي سابشن نو آونم چلات تبلون اگرو چاچون اندم میاتو باره و چاچو ها درگون انجی اندنگ دان نانده با ادمات تا درگون نیاب نموت کن نانتا گار انجی بطولد داگرات چن تسفایل لنم کن نانتا نا یک زیابیر مادر یا کونه چو کدکدست نتوان نا سمای تواسیون بکر تسفامی لنم سمانه زتن نیا نگستی تو لسرائيل لجوج انده نگره چاچو نگستی تو مل ساله چاچو انده بات نانده ممیر نادرگا چوالن انجی نانتا اندم تلوت انده باره ایدلم نانتا یک زیابیر حگت اباکیو چننا اسرائيل عملاکت ازاز مریوش ناچو یک زیابیر بیت سبوت چننا یک زیابیر تابو تهگ یسیون تباکیوش ناچو كتزازاتشو يمن التلالفو يلم انانتم بكزيابير من قرتون اللاتشو تبك اللاتشو اكزيابير كما يودو ككفو ان التاقس اللن بنانت تزاز اكزيابير ودم يودو ودم الكام نگرو اللو نكرو اللن نگر جن لزي هزبو اللو نگرو يوك اتنم نگر استم روحشو كزاري بكر يسموت يلم منا تببننا وك اتنم عامرو باللاتشو زندندس احاي برهان تابراللج نيس كزاري درس يوك اتنوها التقف قواتم كماري تافتال كوينم يبلت اعركال يهات اقباللم تببنم ياناقرال لبنم يافزال انده سكارام ميادرگال انده كوبللم ياك بزبزال بموقات هاگر بس احاي حارور با اقلبت منگد كبعد شكمن انده تشكمه يا سلوال يتببنيوش لب لتنبيتنا لما استمار بتگلس اقزي كجزيابير من قد فكك كالة نقوسون بكبرو تالاك ان تايفروتم بوكات لميشوت لميت أبكوتنا لمي ركوبت عهون يتنقرو بونت يكزيابير كالنو عبيتو كدوسان كدوس عبيتو يكدوسان كدوس يسرايل عملاكوي تغابن اندك كتلات تعدلن زند ايس اللي هالو تانس اببات التانس اببات زند انجي اندال فرس اببات عدلين الشنف اببات زند انجي اندال الشنف اببات عدلين السور اببات زند انجي اندال ناد اببات عدلين عقول مسبات انجي اندال دك مبات عدلين اكو مبات زند انجي اندال ودك بات عدلين امورو كوز بات زند انجي اندال فقمق مبات عدلين اجعمة بات زند انجي اندال انشرات تبات عدلين انصافف بات زند انجي اندال ست مبات عدلين از انا بات زند انجي اندال انك البات عدلين اسراب بات زند عدلين اسراب بات زند ما عدلين بووتوا نور زند عدلين بما عدوا عطقف زند عدلين اتتات عالو نگر جنار ركام عال تفاتمم سكر كوبات جن عال تفكمك جمكم سلر سواتك فكمك جمكم جنال ودكم بس وامك نيات ودكو جنال تفاهم بس وامك نيات بكباد بارو سمت كون جن ببارم تلكوز يمك ربت ننكو عجنيو مركبوج يمك أزغبت بتلك بارو استندالو مركبوج كل اللك يبرد ملك ورركو
ببعروم تلك وسط تنياو بوهام سالتفا كوكو بچنين داللالمكو بمعزوام عدن نكوات بس احاي برهانم عط النهوات ياسكوات لزلالمم عالتواتم بتبب مزاقب تبروچ قباو يوك اتوهانم كداو بس احاي موك اتوست قباو ببرهان عبرات چلن ياجيت قبات بس وام بمتامن دانكوين بتبب دوكا كيدو هلو غارنجي انيم بچايد اللهم بإيتيوبيا منغست لالو تلاغري لإيتيوبيا سووش جمرنجي لاني بچاد اللم باكاوابيا چو باللوت بأنسو منغد يميهدو كازاب غار انجي انسوم بچاد اللم اكزيابير بسيونزر بيروساليم مادريا ستوا چوالنا دغموم كمرت آچو كاياكو زر غار كفل هونن مادريا ونم كنيا غار تادر زندادر قوالنا نسو تسنكا كلو نياغن كزاري جمرو كتالن نسو تواردو نياغن كزاري جمرو كبرن لزلالمو لمي متعو للج لجم توددن نانت مكوانن توي سمون يافيننا يك آلين مكفت تردو يك اننتن كننتن وددوات حستن تلوات كننتن اونتنات كننت اونتنات حستكن يبدل هلو رئسنات ارس برسات جوات تبدادلو اكزيابير كنان تغاريات رالنا يمسغانا عم بيت بمكاكلات جوناتنا بيتا سبوچ ونات جوال كزاري جمرو يكدمون لمادات جون تاووت ما موارتن عملكو بادن تنقولان سراين موارتن آسماتن ينتن تاو كزاري جمرو بك قدمو لمادو يتغنية بينور بيتو يبربر كميستو كالجو چونا كابتو غاري فردبت عزاري آسنم مبيتاچن كسماياويو نگوسوا غار يمتو دون بل تناغر አለቹ Thank you.
Thank you.
Thank you.